Lesson 5. እንግዲህ ዛሬ የምንማማርበት ርዕሳችን ወይም lesson 5 ምንድነው የሚል ከሆነ የሚል ጥያቄ ከተነሳ naming of simple compounds naming of simple compounds naming simple compounds naming of simple compounds እንግዲህ ባለፈው ትምህርታችን ላይ እንደምታስታውሱት አንድ ፊደል ተጽፎልን ወይም አንድ ፊደል ሲቀመጥልን ያንን ፊደል ሊገልጽ ወይም ሊወክል የሚችለው ነገር ሲምቦል በሚል ርዕስ ተምረን ነበር። ዛሬ ደግሞ ከነዚህ ሲምቦሎች በመነሳት አንድ ላይ ውህደት ከፈጠሩ በኋላ ስለተመሰረቱ ሁለት እና ከዛ በላይ ሆኖ ባንድነስ እናገኛቸው እንዴት ለነዚህ ስያሜ መስጠት እንችላለን? ዞሮ ዞሮ ያው ስያሜያቸውን ስናስብ ከርዕሳችን ጋር ወይም ላንጉጅ የሚለውንም የባለፈው ትምህርታችንን ማስታወስ ይኖርባችኋል ወይም ትችላላችሁ። ሶ በዛሬው ትምህርታችን እንግዲህ ሲምፕል ኮምፓውንድ ስንል ወይም ቀለል ያሉ እነዚህ ውህዶችን እንዴት ነው ስያሜ ልንሰጥ የምንችለው ብለን ስናስብ ስያሜያቸውን በተለያየ አይነት ካታጎሪ አስቀምጠን ልንገልጻቸው ወይም ልንጽፋቸው እንችላለን። ስለዚህ በመጀመሪያው ካታጎሪ ወይም በአንደኛው ካታጎሪ ውስጥ የምናስቀምጣቸው ኦር ኤ ባይነሪ ኮምፓውንድ ኤ ባይነሪ ኮምፓውንድ ባይነሪ ኮምፓውንድ እንግዲህ ተማሪዎች ባይነሪ ኮምፓውንድ ማለት ምን ማለት ነው የሚል ጥያቄ ሊነሳ ይችላል። ባይነሪ ኮምፓውንድ ማለት ምን ማለት ነው የሚል ጥያቄ ሊነሳ ይችላል። ስለዚህ ባይነሪ ኮምፓውንድ ምን ማለት እንደሆነ ቀጣይ ወይም በሚቀጥለው ትርጓሜ ሰተልን አስቀምጠው እንችላለን። ሶ ባይነሪ ኮምፓውንድ ማለት በቀላል ቋንቋ ስንገልጸው የሚከተለውን ይሆናል። ባይነሪ ኮምፓውንድ ኢዝ ኤ ኮምፓውንድ ባይነሪ ኮምፓውንድ ማለት ኢዝ ኤ ኮምፓውንድ ሜድ ፍሮም ቱ atoms only or two elements only binary compound ማለት ከሁለት አተም ወይም ኤሌመንቶች ብቻ የተሰራ ኮምፓውንድ ማለት ነው። ከሁለት ኤሌመንቶች ብቻ የተሰራ ኮምፓውንድ ማለት ነው። ስለዚህ እንደነዚህ አይነት ኮምፓውንዶችን እንዴት ነው ስያሜ ልንሰጣቸው የምንችለው የሚል ጥያቄ ሊታነሱ ይችላል ወይም ደግሞ ሊነሳ ይችላል። ስለዚህ እንደነዚህ አይነት ወይም ባይነሪ ኮምፓውንድ ብለን የምንጠራቸው ውህዶች ስያሜ ለመስጠት በተለያየ አይነት አማራጭ ወይም ደግሞ በተለያየ አይነት ካታጎሪ አስቀምጠልን መለከት እንችላለን። የመጀመሪያው ካታጎሪ ባይነሪ ኮምፓውንድ ብለን በምንጠራው ስር የመጀመሪያው የምናስቀምጣቸው ካታጎሪዎች ወይም አንደኛው ሳልትስ የመጀመሪያው ካታጎሪ ምን ብለን የምንጠራቸው ናቸው? they are salts ወይም ጨዎች። ከሁለት አተም ብቻ የተሰሩ ጨዎችን እንዴት ስያሜ መስጠት እንችላለን የሚል ጥያቄ ሊነሳ ይችላል። ሶ እነዚህን የመሳሰሉ ውህዶች ስያሜ ለመስጠት የራሱ የሆነ ህግ ወይም ፕሮሲጀር ይኖራል። ፕሮሲጀሩ
የሚከተለው ነው የሚሆነው so to assign the name of the name of binary salts binary salts by indicating the name of cation by indicating the name of cations followed by anions cations followed by anions እንግዲህ ተማሪዎች እዚህ ጋር ትልቅ አጽንኦት እንድትሰጡም የምፈልገው ካታይን ምንድነው አናይን ምንድነው የሚል ጥያቄ ልታነሱ ትችላላችሁ ካታይን ምንድነው አናይንስ ምን ማለት ነው የሚል ጥያቄ ሊነሳ ይችላል ካታይን ማለት ከአንድ ፎርሙላ ወይም ከአንድ ኮምፓውንድ በመጀመሪያ በቀዳሚው ቦታ ላይ የሚቀመጥ ፖዚቲቭ ቻርጅ ያለው አዮን ሲሆን አናይን ማለት ደግሞ ከካታይኑ በመቀጠል ኔጌቲቭ ቻርጅ ይዞ የምናገኘው ሁለተኛው የውህዱ አካል ይሆናል። ይሄንንም በምሳሌ ለማስረዳት የሚከተለውን ምሳሌ ልንመለከት እንችላለን። ምክንያቱም ምሳሌው የበለጠ አስረጂ ሆኖ ስለምናገኘው ለምሳሌ ኤንኤ ሲኤል ቢጻፍ ወይም ይሄ ፎርሙላ ቢሰጠን ኤንኤ ሲኤል ቢሰጠን የዚህ ፎርሙላን ስም ለማስቀመጥ የዚህን ፎርሙላ ስያሜ ለማስቀመጥ ኤንኤ ባለፈው በተማርነው ትምህርታችን መሰረት ሶዲየም የተባለ ሲምቦልን ይወክላል። ኤንኤ ማለት ሶዲየም የተባለ ኤሌመንትን ሲምቦል ይወክላል። ስለዚህ ኤንኤ ካታይን ይሆናል፣ ሲኤል ደግሞ አናይን ይሆናል። ምክንያቱም በህጉ መሰረት ምንድነው ካታይኖች ወይም ፖዚቲቭ ቻርጅ ያላቸው አዮኖች ቀድሞ ሲጻፉ ኔጌቲቭ ቻርጅ ያላቸው አዮኖች በመቀጠል ተጽፈው እናገኛቸዋለን። ማገልባበጥ ምናልባት ከታች ወደ ላይ የሆነውን ከላይ ወደ ታች እንደማድረግ ወይም ተቃራኒ አድርገን እንደመግለጽ ስለሚያስቆጥርብን ሶ ኤንኤሲኤልን ስያሜ ለመስጠት እንግዲህ ተማሪዎች ርዕሳችንን አትርሱ የሲምፕል ኮምፓውንዶችን እንዴት ስያሜ እንሰጣለን ነው። በዚህ መሰረት በሲምፕል ኮምፓውንዶች ስር የመጀመሪያው ኮምፓውንድ ከሁለት ኤሌመንቶች የተሰሩ ቢሆኑ እንዴት ስም እንሰጣለን ነው። ከሁለት ኤሌመንት ብቻ የተሰሩ ኮምፓውንዶች ቢኖሩን ስያሜያቸውን እንዴት መስጠት እንችላለን ነው። በዛ መሰረት የመጀመሪያውን ካታጎሪ ወይም ጨዎችን ስናይ NaCl-ን ምሳሌ አድርገን ወሰድን። ሶ NaCl እንግዲህ ስም ለመስጠት Na ማለት ሶዲየም የተባለን ኤሌመንት ይወክላል። Na ማለት ሶዲየም የተባለን ኤሌመንት ይወክላል። Cl ማለት ደግሞ ክሎሪን የተባለ ኤሌመንትን ይወክላል። ነገር ግን ክሎሪን ብለን ክሎሪንን አንጽፍም። ከዛ ይልቅ ክሎሪን ብለን ሳይሆን መግለጽ ያለብን ክሎራይድ ብለን መጻፍ ይኖርብናል። ክሎራይድ ብለን ምክንያቱም በሪል በሆነው ህይወት ላይ ብንመጣ አንዲት ሴት ልጅ ጋብቻ ከመፈጸሟ በፊት ያው ሁላችንም እንደምናውቀው
ወይዘሪት ባላለች። ከጋብቻ በኋላ ግን ወይዘሪት የሚለው ይቀርና ወይዘሮ ወደሚለው ይቀየራል። እዚህ ጋም ክሎሪን ከሶዲየም ጋር ጋብቻ ፈጽሟል ልንለውም እንችላለን፣ ወይም ውህደት ስለፈጠረ ክሎሪን የሚለው ስያሜ ይቀርና ምን ተብሎ ይጠራል ማለት ነው? ክሎራይድ ብለን እንጠራዋለን። ሶ የዚህ ውህድ ወይም ኮምፓውንድ ስም ምን ማለት ይጠራል ማለት ነው? ሶዲየም ክሎራይድ ተብሎ ይጠራል ማለት ነው። ሁለተኛ ምሳሌያችን ኦር ኤግዛምፕል ነምበር 2 ኤግዛምፕል ነምበር 2 CA CA I CA I 2 CA I 2 ቅድም በተነጋገርነው መሰረት የካታዮን ወይም ፖዚቲቭ ቻርጅ ያለው አይን ቀድሞ በመጻፉ ስያሜው ላይ ስናስቀምጥ የዚህን ሲምቦል ስም ቀድመን እንጽፋለን። CA ማለት ምንድን ነው? አዎ ካልሽየም ብለን እንጠራዋለን። ካልሽየም። አይ ማለት ብቻውን ቢቀመጥ ኖሮ አዮዲን ብለን እንጠራው ነበር። ነገር ግን ከካልሽየም ጋር ውህደት በመፈጸሙ እየተነሳ አዮዲን መሆኑ ይቀርና አዮዳይድ ብለን እንጠራዋለን። አዮዲን መሆኑ ይቀርና አዮዳይድ። ማለቂያው ላይ አይ ዲ ኢ ሰፊክስ እናስቀምጣለን። ሌላው ሶስተኛው ምሳሌያችን ኦር ኤግዛምፕል ነምበር 3 ኤግዛምፕል ነምበር 3 ላይ ስንመጣ የዚህ ምሳሌያችን ወይም ለዚህ ሶስተኛ ምሳሌ አድርጌ የወሰድኩት ኤምጂ ኤፍ2 አሁንም በመጀመሪያው ህግ መሰረት ኤምጂ ማለት ማግኒዥየም ሲሆን ኤፍ ማለት ፍሎሪን ነው ብቻውን ቢቀመጥ። ነገር ግን አንድ ላይ ተዋህደው ይገኛሉ ብለን እየጠራን ስለሆነ ፍሎሪን መሆኑ ይቀርና ምን ይሆናል ማለት ነው? ፍሎራይድ ይሆናል። ፍሎራይድ። ሶ የመጀመሪያው ሳልት በተመለከተ ይህንን አንደኛ ውህዶችን ስያሜ የምንሰጥበትን መንገድ ካየን፣ ሁለተኛው ከሁለት ኤሌመንቶች ብቻ የተሰራው ሁለተኛው ኮምፓውንዳችን ኦር ዘ ሰከንድ ኮምፓውንድ ዊች ኢዝ ኦክሳይድ ዘ ሰከንድ ኮምፓውንድ ዊች ኢዝ ኦክሳይድስ ዊች ኢዝ ኦክሳይድ። ሶ ኦክሳይድ ማለት አሁንም ከሁለት ኤሌመንቶች ብቻ የተሰራ ውህድ ነው። ኦክሳይድ ሚንስ ኢዝ ኤ ባይነሪ ኮምፓውንድ ኢዝ ኤ ባይነሪ ኮምፓውንድ ኦክሳይድ ሚንስ ኢዝ ኤ ባይነሪ ኮምፓውንድ ሜድ ፍሮም ኦክሲጅን ኤንድ አዘር ኤሌመንትስ Oxygen and other elements. So, oxygen እና ሌላ አንድ ኤሌመንትን ብቻ የያዘ ኮምፓውንድ ምን ተብሎ ይጠራል? ኦክሳይድ ተብሎ ይጠራል። ስለዚህ ኦክሳይዶችንስ ስያሜ እንዴት እንሰጣለን ብለን ስናነሳ፣ ወይም እንዴት ነው ስያሜያቸውን የምንሰጠው ስንል ቀጥሎ የሚከተለውን የስያሜ አሰጣጥ ወይም አሰጣጥ ህግ ይኖረዋል። ለምሳሌ ይህንን ፎርሙላ እንመልከት። ኤንኤ ቱ ኦ ተማሪዎች እንግዲህ እዚህ ጋር አቴንሽናችሁን እንድሰጡ የሚፈልገው ኦክሳይድ ማለት አንደኛው ኤሌመንት የግድ ኦክሲጅን መሆን አለበት፣ ሁለተኛው ደግሞ ሜታል ሊሆን ይችላል ወይም ነን ሜታል ሊሆን ይችላል ወይም ሜታሎይድ ሊሆን ይችላል። እነዚህን ከባለፈው ትምህርት
ታስታውሳላችሁ ብዬ አስባለሁ። ሶ የዚህን ውህድ ስያሜ ለመጻፍ ወይም ኮምፓውንድ ስም ለመጻፍ እንዴት እንችላለን ስንል የሚከተለውን ትርጉም ይዞ እናገኘዋለን። NaTO ማለት ምንድን ነው? ሶዲየም ኦክሳይድ። The name of this compound, sodium oxide. ልክ ኦክስጅን መሆኑ ይቀርና ቀደም እንዳልነው ኦክስጅን መሆኑ ቀርቶ ወደ ኦክሳይድ መቀየር መቻል ይኖርበታል። ሌላው ሁለተኛው ምሳሌያችን CaO። እንግዲህ ተማሪዎች እንደምታስታውሱት CA ማለት ካልሽየም ሜታልን ሲወክል ካልሽየም ሜታል ማለት ሲሆን ኦ ማለት ኦክስጅን ሳይሆን እዚህ ውህድ ውስጥ መጠሪያ ስያሜው ምን ይሆናል? ኦክሳይድ ይሆናል ማለት ነው። ሶ ዘ ኔም ካልሽየም ኦክሳይድ ይሆናል ማለት ነው። በሶስተኛው ካታጎሪ ወይም ደግሞ ባይነሪ ኮምፓውንድ ብለን የምናስቀምጣቸውና በሶስተኛው ረድፍ ወይም ሶስተኛ ምድብ ውስጥ ተቀምጠው እና ስያሜያቸውን ለመስጠት የምንችላቸው ባይነሪ አሲዶች ናቸው። ባይነሪ አሲድ እንግዲህ ተማሪዎች ባይነሪ አሲድ ማለት ልክ እንደ ኦክሳይዶች ሁሉ ኢዝ ኤ ባይነሪ ኮምፓውንድ እንድናቸው ባይነሪ ኮምፓውንድ ናቸው። ኢዝ ኤ ባይነሪ ኮምፓውንድ ኮንቴን ሃይድሮጂን ኤንድ አዘር ነን ሜታልስ። ኮንቴን ሃይድሮጂን ኤንድ አዘር ነን ሜታልስ። ለዚህ ወይም ደግሞ በሶስተኛው ምድብ ስር ላሉት እንደ አስረጂ ምሳሌ አድርገን የምናቀርበው ወይም መውሰድ የምንችለው የመጀመሪያው ምሳሌያችን ኦር ኤግዛምፕል ነምበር 1። ሶ ኤግዛምፕል ነምበር 1 ስንመለከት ሁላችንም እንደምናውቀው ይህንን ፎርሙላ ከዚህ በፊት ተጽፎ ያያችሁት ወይም ተጽፎ አይታችኋል ብዬ ነው የማስበው። HCl የተባለ አሲድ ብንመለከት በውስጡ የያዘ ሁለት አይነት ኤሌመንቶችን ነው፣ ሃይድሮጅንና ክሎሪንን ማለት ነው። የዚህን አሲድ ስም ለመስጠት ብንፈልግ የመጀመሪያው ኤሌመንት ሃይድሮጅን ቢሆንም በእንደነዚህ አይነት ውህዶች ላይ ግን ስም ስንሰጥ የመጀመሪያው ቃል ሃይድሮ የሚል ቃል ትጠቀማላችሁ እንጂ ሃይድሮጅን አይደለም። ሃይድሮ የሚል ቃል ግዴታ መጠቀም አለባችሁ። ሁለተኛውን ኤሌመንት ግን አሁንም ክሎሪን ሳይሆን የምንለው ክሎሪክ ይሆናል። ክሎሪን ሳይሆን ክሎሪክ፣ መጨረሻ ላይ አሲድ መሆኑን ለማሳየት ይሄንን ቃል መጠቀም አለብን። ሶ HCl ማለት ስያሜውን ስታስቀምጡ የዚህ ባይነሪ ኮምፓውንድ ወይም ከሁለት አይነት ኤሌመንት ብቻ የተሰራን ውህድ መጠሪያ ስያሜው ምን ሆነ? ሃይድሮ ክሎሪክ አሲድ ሆነ ማለት ነው። ሁለተኛው ምሳሌ ብንመለከት HBr እንግዲህ ፎርሙላም ስንጽፍ ተማሪዎች አቴንሽን መስጠት የሚገባን ምናልባት አንደኛው ኤሌመንት በሁለት ፊደል የሚገለጽ ከሆነ የመጀመሪያው ፊደል ካፒታል፣ ሁለተኛው ፊደል ስሞል ሌተር መሆን እንዳለበት ከባለፈው ትምህርት እንደምታስታውሱ እርግጠኛ ነኝ።
So, የዚህን ኮምፓውንድ ወይም ደግሞ ባይነሪ ኮምፓውንድ ማለት ነው ስያሜ ለመስጠት ብንፈልግ ልክ ከላይ በመጀመሪያው ምሳሌ እንደሰራን ሁሉ ምን የሚል ቅድመ ቅጥያ ወይም ቃል ያስፈልገናል? ሃይድሮ የሚል ቅድመ ቅጥያ ያስፈልገናል። ሃይድሮ ቢአር ማለት እንግዲህ ቢአር ማለት ቢአር የሚለው ምንድን ነው የሚነግረን? ብሮሚን የተባለ ኤሌመንት ነው። ነገር ግን በዚህ ውህድ ላይ የሚኖረው መጠሪያ ስያሜ ብሮሚክ ይሆናል እንጂ ብሮሚን ብለን አንጠራው። ብሮሚክ ሃይድሮብሮሚክ አሲድ ይሆናል። ኤችቢአር ማለት ሃይድሮ ብሮሚክ አሲድ። ሶስተኛው ምሳሌያችን ኤች አይ ወይም ሁለቱም ፊደል የተለያዩ ኤሌመንቶችን ሪፕሬዘንት እያደረጉ ስለሆነ የተለያየ ፊደል መኖሩ ሁለቱም የተለያዩ ኤሌመንቶች መሆናቸውን ይገልጻሉ። ሶ ኤች አይ ማለት ወይም ኤች አይ ሪፕሬዘንት የሚያደርግልን ወይም የሚወክልልን ልክ ከላይ እንደሰራን ሁሉ ሃይድሮ የሚል ቅድመ ቅጥያ ያስፈልገዋል። ሃይድሮ አዮዲን ሳይሆን የምንለው አሁን ምንድን ነው? ሃይድሮ አዮዲክ አሲድ። ስለዚህ በሶስተኛው ምድብ ውስጥ የተመለከትነው ባይነሪ አሲዶች ሆነው ስያሜያቸውን ለመስጠት የግድ እነዚህን ፕሮሲጀሮች ወይም ህጎችን መከተል መቻል ይኖርብናል ማለት ነው። ሌላው በአራተኛ ካታጎሪ የምናስቀምጣቸው አራተኛ ካታጎሪ ውስጥ የምናስቀምጣቸውና እነዚህን አይነት ውህዶችን ስም ለመስጠት የምንጠቀመው ፕሮሲጀሮች በዚህ ምድብ ውስጥ ያሉት ማለት ነው። ከመጀመሪያዎች ሶስቱ የተለዩ ሆነው እናገኛቸዋለን። ምንድን ናቸው ከተባልን ባይነሪ ኮምፓውንድስ ኦፍ ነን ሜታልስ። ባይነሪ ኮምፓውንድስ ኦፍ ነን ሜታልስ ባይነሪ ኮምፓውንድስ ባይነሪ ኮምፓውንድስ ኦፍ ነን ሜታልስ ምን ማለት ነው? ሁለቱም ኤሌመንቶች በኮምፓውንዱ ስር ያሉት ማለት ነው። ሁለቱም ነን ሜታሎች ከሆኑ ስያሜ አሰጣጣቸው ወይም ስም ለመስጠት ስንፈልግ ከላይ ካየናቸው ከሶስቱ ካታጎሪዎች በተወሰነ መልኩ ማስተካከያ አድርገን መሆን መቻል አለበት። ከላይ ካነሳናቸው ከሁለቱ የተወሰነ ማስተካከያ ማድረግ መቻል ይኖርብናል። ለዛም ይረዳን ዘንድ እነዚህን ቃላቶችን የግድ መጠቀም አለብን። ሁልጊዜም እነዚህን ቃላቶች እንጠቀማለን። ዊ ዩዝ ፕሪፊክስ ቅድመ ቅጥያ ማለት ነው። ፕሪፊክስ ስንል ቅድመ ቅጥያ። ቅድመ ቅጥያዎቹን ምናልባትም ቅድመ ቅጥያዎች የምንላቸው ዊ ዩዝ ኤ ፕሪፊክስ ዊ ዩዝ ኤ ፕሪፊክስ። ለምሳሌ ዳይ የሚል ፕሪፊክስ ተጠቀምን ማለት ዳይ ሪፕሬዘንት ቱ die means represents to. try የሚል ፕሪፊክስ ወይም ቅድመ ቅጥያ የምንጠቀም ከሆነ it represents three. triangle ማለት እንግዲህ በሂሳብ ትምህርት ላይ እንደምታስታውሱት ሶስት ጎን ያለው ምስል ማለት ነው። try ማለት ሶስት ማለት ነው። አራት የምንጠቀም ከሆነ ወይም ፕሪፊክሳችን አራት ምንጠቀም ከሆነ ቴትራ ቴትራ ማለት it represent four። በፎርሙላችን ውስጥ አራት ተመሳሳይ ኤሌመንቶች በባይነሪ ኮምፓውንድ ውስጥ የምናገኝ ከሆነ እነዚህን ቁጥር እንዳስፈላጊነታቸው መጠቀም እንችላለን ማለት ነው።
ይሄ ከሆነ እስቲ አንድ ምሳሌ እንመልከትና ያ ከላይ ያስቀመጥናቸውን ነገሮች ተግባራዊ ያደረግን እንቀጥል። የመጀመሪያው ምሳሌ ወይም ምሳሌ አንድ ብለን የወሰድነው CO2 ነው። የዚህ ባይነሪ ኮምፓውንድ መጠሪያ ስያሜን መጻፍ ብንፈልግ C ማለት ካርበን ሲሆን የኦክሲጅኑ ቁጥር ብዛታቸው ስንት ነው? የኦክሲጅኖቹ ቁጥር ብዛታቸው ስንት ነው? 2 ነው። እዚህ ጋር እንደተመለከታችሁት 2 ነው። ስለዚህ 2 መሆናቸውን ለማሳየት ምን መጠቀም አለብን? ፕሪፊክስ። ምን የሚል ፕሪፊክስ? ዳ የሚል ፕሪፊክስ መጠቀም አለባችሁ። ስለዚህ የዚህ ኮምፓውንድ ስም ምን ሆነ ማለት ነው? ካርበን ዳይ ኦክሳይድ። The name of this compound, carbon dioxide. የዚህ ኮምፓውንድ መጠሪያ ስያሜ ይሄ ከሆነ CO ተጽፎ ብትመለከቱ እና ብታገኙ አሁንም የኦክሲጅኑ ቁጥር ስንት ነው? እዚህ ጋር የኦክሲጅኑ ቁጥር እዚህ ጋር እንደምትመለከቱት ብዛቱ 1 ነው። ስለዚህ 1 መሆኑን ለማሳየት አሁንም ምን መጠቀም አለባችሁ? ፕሪፊክስ መጠቀም መቻል አለባችሁ። ሶ የዚህ ኮምፓውንድ መጠሪያ ስም ምን ይሆናል ማለት ነው? ካርበን አንድ ሞኖ ለማሳየት የምንጠቀመው ፕሪፊክስ ሞኖ የሚል ይሆናል። ሞኖ። ስለዚህ ስያሜው ምን ሆነ ማለት ነው? ካርበን ሞኖ ኦክሳይድ። እንግዲህ በከለር ተለይተው የምትመለከቷቸው ፊደላት የሚወክሉት ወይም ሪፕሬዘንት የሚያደርጉልን እነዚህ ፕሪፊክሶች በባይነሪ ኮምፓውንዱ ስር ስላሉት የኤሌመንቶች ብዛት መግለጫ ቅድመ ቅጥያ ወይም ፕሪፊክሶች ናቸው። ዳይና ሞኖ የሚሉት የመጀመሪያው ዳይ፣ ሁለተኛው ፎርሙላ ላይ ሞኖ። ሌላው እዚህ ጋር ተጨማሪ ምሳሌ ብንመለከት ሲ ኤል 4 ሲ ማለት አሁንም ከላይ እንደተገለጸው ሲ ማለት ካርበንን የሚወክልልን ሲሆን ስንት ክሎሪኖች አሉን በፎርሙላ ላይ እንደምታዩት? 4። ስለዚህ ሞኖ መጠቀም ይችላልን? በፍጹም። ዳይ መጠቀም ይቻላል? በፍጹም። ትራይ አይሆን። 4ን ለመግለጽ የምንጠቀመው ወይም የምንጠቀመው ፕሪፊክስ ቅድመ ቅጥያ ማለት ነው ምን መሆን አለበት? አዎ፣ ቴትራ የሚል ቅድመ ቅጥያ ያስፈልጋል። ቴትራ የሚል ቅድመ ቅጥያ ያስፈልጋል። ስለዚህ ካርበን ቴትራ ካልን በኋላ ልክ ቅድም ባለው መሰረት ክሎሪን ሳይሆን የምንለውንም ምን መሆን አለበት? ውህደት በመፈጸሙ የተነሳ ክሎራይድ ብለን ማስቀመጥ ይኖርብናል። ካርበን ቴትራ ክሎራይድ ብለን እናስቀምጣለን። እዚህ ጋር ግን በጣም አቴንሽን መስጠት ያለባችሁ ውህዱ ውስጥ ያሉት ሁለቱም የኤሌመንት አይነቶች ነን ሜታል መሆን መቻል አለባችሁ። አለበለዚያ የመጀመሪያው ሜታል ከሆነ በዚህ በአራተኛ ተራ ቁጥር ላይ ያየን ባየነው የስያሜ አሰጣጥ ሕግ ልንገለገልበትና ልንጠቀም አንችልም። ነገር ግን እዚህ ውስጥ የምታዩቸው ሁሉም ካርበን ነን ሜታል ነው፣ ክሎሪን ነን ሜታል ነው፣ ኦክሲጅን ነን ሜታል ስለሆነ በአራተኛው ካታጎሪ ውስጥ አስቀመጠን። ነገር ግን እስቲ የመጀመሪያው ኤሌመንት ቁጥር 2 ቢሆንስ? ከላይ ያየናቸው 3 ምሳሌዎች የመጀመሪያው ኤሌመንት ብዛት 1 ስለሆነ ነው። 2 ቢሆንስ እንዴት ስያሜ መስጠት እንችላለን ሲባል አሁን ፕሮሲጀሩ ወይም የምንገለገልበት ህግ ለውጥ የለውም። ስለዚህ
ሁለት ናይትሮጅኖች ለመሆናቸው ማሳያ እንዲሆናችሁ ምን መጠቀም አለባችሁ? ፕሪፊክስ መጠቀም አለባችሁ። ምን የሚል ፕሪፊክስ? ዳይ። ዳይ የሚል ፕሪፊክስ ወይም ቅድመ ቅጥያ መጠቀም መቻል አለብን። ስለዚህ ዳይ ካለን በኋላ ኤን ማለት ናይትሮጅን መሆኑን ለመግለጽ ናይትሮጅን የሚል ቃል መጻፍ መቻል አለበት። ዳይ ናይትሮጅን፣ ዳይ ናይትሮጅን። ፎርሙላው ላይ ደግሞ የምትመለከቱት የኦክስጅን ብዛት ስንት አላችሁ? አምስት። ስለዚህ አምስትን ለመግለጽ የምንጠቀመው ፕሪፊክስ ወይም ቅድመ ቅጥያ ምን በመባል ይጠራል? ፔንታ። ፔንታጎን የሚለው በሂሳብ ትምህርት ምስሉ አምስት ሳይድ ወይም ጎኖች ያሉት የሂሳብ ወይም በሂሳብ ትምህርት ውስጥ የምናገኘው አንድ የጂኦሜትሪ ፓርት ወይም በጂኦሜትሪ ውስጥ የምናውቀው ምስል ነው። ስለዚህ ፔንታ ማለት አምስት ሲወክል፣ ኦ ማለት ኦክስጅን እንደመሆኑ መጠን በዚህ ውህድ ላይ የሚሰጠው መጠሪያ ስያሜ ምን ይሆናል ማለት ነው? ኦክሳይድ። ስለዚህ በሙሉ ስናነበው N2O5 የተጻፈ ወይም ተጽፎ ብንመለከት፣ ይህንን ኮምፓውንድ አንብቡ ተብለን ብንጠየቅ፣ ስናነብ ናይትሮጅን ኦክስጅን ብለን ማንበብ ስህተት ነው። ናይትሮጅን ኦክስጅን አይባልም። ምክንያቱም የናይትሮጅኑ ቁጥር 2 የኦክስጅኑ ቁጥር 5 መሆኑን ማሳያ የሚሆኑ ፕሪፊክሶችን መጠቀም አለብን። ዳይ ማለት 2 ናይትሮጅን፣ ፔንታ ማለት 5 ኦክስጅን መሆናቸውን ለማሳየት ይረዳናል ማለት ነው። ስለዚህ የዚህ ኮምፓውንድ መጠሪያ ስም ዳይ ናይትሮጅን ፔንታ ኦክሳይድ ብለን እንጠራለን። ሶ ይሄንን ካየን እነዚህንና የመሳሰሉ የተለያዩ ከነን ሜታል የተሰሩ ወይም ደግሞ ከነዚህ የተዋቀሩ ውህዶች ቢሰጡን እንዴት ስያሜ መስጠት እንችላለን የሚለውን እንዲያዳብር ወይም ማዳበር እንድትችሉ እስቲ የሚከተለውን ኤክሰርሳይዝ ጥያቄ ሞክሩት። ኤክሰርሳይዝ 5 ኢንስትራክሽን write the name of the following binary compounds the name of the following binary compounds A HF B MgO C N2O3 D MG3 and N2 ሶሪ ለዚህ ወይም ለነዚህ ኮምፓውንዶች ስያሜያቸውን ጻፉ። ኢንስትራክሽን number 2 write the formula ከመጀመሪያው ተቃራኒ ማለት ነው። the formula write the formula of the following compounds write the formula of the following binary compounds A
አሉሚኒየም ኦክሳይድ ቢ ካልሺየም ብሮማይድ ሲ ሰልፈር ዳይ ኦክሳይድ and D phosphorus trichloride. Okay, so እነዚህን ጥያቄዎች ከላይ በተማማርነው ወይም ከላይ ባየነው ስም የምንሰጥበትን ህጎች ወይም መመሪያዎች መሰረት አድርጋችሁ ጥያቄውን በትክክል እንደምትሰሩ ባለሙሉ ተስፋ ነኝ። ስለዚህ የዛሬውን ትምህርታችንን ከላይ እንደተመለከታችሁት ይሆናል። ውድ የኤኬቲዩብ ተከታታዮቻችን ጊዜ ሰጣችሁ በተለያየ ቦታ ሆናችሁ ይህንን ትምህርት ስላዳመጣችሁኝ ስለተከታተላችሁኝ እጅግ በጣም ያመሰገንኩኝ። ትምህርቱ ለሌሎች እንዲደርስ ወይም እንዲዳረስ የዘወትር ትብብራችሁ እንዲሆን የምፈልገው ትምህርቱን ላይክ በማድረግ ወይም ትምህርቱን ሼር በማድረግ ለሌሎች እንዲደርስ ማድረግን እንዳትረሱ ይያልኩኝ። የዛሬውን ትምህርቴን እዚህ ላይ ጨርሳለሁ። በጣም አመሰግናለሁ። ባይ ባይ። ቻው።